وشوش بآمت است من ياكل سوتشن يميجرلوي مسلوه جوال بآمت است بركات سوتشن يميجرلوت يمدراتشن دنك فترتات بيا آمتو بتنشو ولت مليون يمتقو سوتش بنس ساتا ما كان ينت هيوتا جونيات اللو ليلوش بمليون يميكو تارو سوتش دقمو كبادي هون عدقان يستنى قدالو تاديان نانت يتنيو چون سسات بآمت است بركات سوتشن يميجرلوي مسلوه جوال ودزين عدس تكتاتيوش بزاريو فيديو اسرون بآمت است بشي بلوم بميليان يميكو تارو سووچن يميگرلوتن دنك فترتات لاسقانياچو بقدميا گن ودزي چانال اديس كمتاچو سبسكرايب بمادرك يزين اديس بيتسب مون تچلالاچو فيديون قلل ادرگاچو لايك بمادرك جمروت 10ኛ گوماريننا زهون جبس لاي كميگنيو گزوف انسسات مكاكل گوماريننا زهون بقداميننت تقمطوال زهون باماكاني قومتو اسك 3.3 متر درس يدرسال كبدتو دگمو اسك 4500 كيلو جرام درس ليدرس يچلال من ياكل غزو فنسسا اندهونا مگمتو قلال نو گوماريوش دگمو قومتاچو اسك 1.6 متر درس يميدرس سيون سونتاچو كا 1500 كيلو جرام بلاي يمزنال انزي ሁለት انسسات سونتاچو بيگزفم كسوچ بلاي يمروت بقاتالاچو ياوم زهونوچ باماكاني 40 كيلو متر بسعات يمروت اقمالاچو گوماريوش دگمو 30 كيلو متر بسعات يروطالو تاديا يسو لج بسعات يمروت اقمو باما ካኝ 20 ኪሎ ሜትር ብቻ ነው ከነዚህ ሰዓት ጋር ሲነጻጸርም እጅጉን ይወረደ ነው በዚህም እነዚህ ሰዓት ሲናደዱ ሰዎች ላይ በቀላሉ ጉዳትን ማድረስ ይችላሉ በዝሆንና በጉማሬ በሚደርስባቸው ጥቃትም በየአመቱ በአማካኝ 500 ሰዎች ህይወታቸውን በአሰቃቂ ሁኔታ ያጣሉ እንስሳቱም በገዳይነታቸው በ10ኛ ደረጃ ላይ ተቀምጠዋል ዘጠነኛ አዞ አዞች በአጠቃላይ 110 ጥርስ የሚይዙ አደገኛ አዳኝ ፍጥረቶች ናቸው በውሃ ውስጥ ሆነ በመሬት ላይ እንደልባቸው የሚንቀሳቀሱ ሲሆን በሰዓትም እስከ 24 ኪሎ ሜትር ድረስ በፍጥነት መጓዝ ይችላሉ ይሄውም ከሰዎች ፍጥነት ጋር ሲነጻጸር በተወሰነ መልኩ ብልጫ አላቸው በእነዚህ አዳኝ ፍጥረቶች የተያዘ ፍጥረት በህይወት የመትረፍ እድሉ እጅጉን የመነመነ ነው አዞች ከመያድኗቸውና እንደዋና ታዳኝ ከመያቸው ፍጥረቶች መካከል ደግሞ የሰው ልጅ ዋነኛው ነው በዚህም አዞች በየአመቱ በአማካኝ 1000 የሚሆኑ ሰዎችን አድኖ ይመገባቸዋል በተለይም ናይል ኮሮኮዳይል ወይንም በአባይ ተፋሰስ ውስጥ የሚገኙ አዞች ለበርካታ ሰዎች መሞት መንስኤዎች ናቸው ታዲያ አዞች 1000 የሚደርሱ ሰዎችን በአመት ውስጥ በመግደላቸው በ9ኛ ደረጃ ላይ ተቀምጠዋል ስምንተኛ ዮስፋትል ዮስፋትና የኮሶትል በሰው ውስጥ ጥገኛ ሆኖ ከሚኖሩ ነፍሳት መካከለ ትልልቆቹና ገዳይ የተባሉት ናቸው በተለይም ዮስፋትል በብዛት በህፃናት ላይ የሚፈጠር ሲሆን ህክምናም ካላገኘ ህይወቱን የመንጠቃቅሙ ከፍ ያለ ነው ዮስፋትል በአማካኝ ዓለም ላይ 1 ቢሊዮን የሚጠጉ ሰዎችን ያጠቃል ዮስፋትል በንጽህና ጉድለት ምክንያት የሚከሰስ ሲሆን በሰዎች ትንሽ አንጀት ላይ በመጣበቅና በመራባት የሰዎችን አንጀት እንቅስቃሴ ይገድባል አንዱ ዮስፋትል እስከ 30 ሴንቲሜትር ድረስ ይረዝማል ታዲያ በሰዎች ሆድ ውስጥ በስፋት ሲራቡ የመግደል አቅማቸው እጅጉን ይጨምራል በዚህም እነዚህ ትሎች በየአመቱ በትንሹ ለ2500 ሰዎች ሞት ምክንያት ናቸው በገዳይነታቸው በ8ኛ ደረጃ ላይ ተቀምጠዋል ሰባተኛ ጊንት ምድር ላይ መርዛማ ከተባሉ ፍጥረታት መካከል ከቀዳሚዎቹ ተርታ ይሰለፋል ጊንጦች በበረሃማ ቦታዎች ላይ ብቻ የሚኖሩ ሲሆን አንድ ጊንጥም በትንሹ እስከ 10 ዓመት ድረስ መኖር ይችላል ታዲያ እነዚህ ትንንሽ እንስሳት በበረሃማ አካባቢ ለሚኖሩ ሰዎች ቅዠት የሆኑና ገዳይ የተባሉ ናቸው ጊንጦች የሚናደፉት በጭራቸው ሲሆን በአንድ ንድፊያ ብቻም 2 ሚሊ ግራም የሚሆን ከባድ መርዝን ይረጫሉ ይህ የመርዝ መጠንም አንድ ሰው የመግደል አቅም ያለው ነው በዚህም ጊንጦች በየአመቱ ከ2600 የሚበልጡ ሰዎችን በመናደፍ ህይወታቸው እንዲያልፍ ያደርጋሉ ጊንጦች በሀገረ ሜክሲኮ በብዛት በመገኘታቸው ይህች ሀገር ትልቁን የጊንጥ ሞት ድርሻን ተወስዳለች ስድስተኛ አሳሲን ባክስ አዳኞቹ ነፍሳቶች ዓለም ላይ ገዳይ ከተባሉ ነፍሳት መካከል ዋነኞቹ ናቸው የሚገኙት በሀገር አሜሪካና በተወሰኑ ኤዥያ ሀገራት ላይ ብቻ ሲሆን እነዚህ ነፍሳት በበርካታ ሀገራት ላይ የሚፈሩ ሲሆን ብዙውን ጊዜ በጫካ ውስጥ ይንቀሳቀሳሉ ታዲያ ከጫካ ውስጥ ወጥተው ወደ ሰው መኖሪያ ቤት ከገቡ ከመርዛማነታቸው የተነሳ የሰዎችን ህይወት የመንጠቃቅማቸው ከፍ ያለ ነው እነዚህ አዳኝ ነፍሳቶች መርዛቸው ከባድ ሲሆን በተጨማሪም ሌሎች ተጓዳኝ በሽታዎችን በሰውነት ውስጥ እንዲፈጠር
የማድረግ አቅማቸው ከፍ ያለ ነው። በዚህም እነዚህ ትንንሽ ነፍሳቶች በአመት ውስጥ በአማካኝ 10000 ሰዎችን ይገርላሉ። ከገዳይነታቸው የተነሳም ብዙዎች በቤታቸው ውስጥ እነዚህ ነፍሳቶች ሲያዩ እጅጉን ይደናገጣሉ። አምስተኛ፣ ውሻ። ውሾች ከየትኛውም እንስሳ በላይ ለሰው ልጆች እየቀረቡና ታማኝ የተባሉ እንስሳት ናቸው። ውሾች በትንሹ 450 የሚሆን ዝርያ ያላቸው ሲሆን አንዳንዶቹ የውሻ ዝርያዎች ተቆጪና ለአውሬነት እየቀረቡ ናቸው። በተለይም ፒትቡል፣ ሮትዌይለር፣ ጀርመን ሺፐርድ፣ ቡል ማስቲፍና ሃስኪ ዓለም ላይ አደገኛ የተባሉና በርካታ ሰዎችን ለእልፈተ ሕይወት የሚዳርጉ ውሾች ናቸው። ዓለም ላይም በዚህ ጊዜ በአማካኝ በውሾች ምክንያት በየዓመቱ 30000 ሰዎች ህይወታቸውን ያጣሉ። ከነዚህ ሞቶች ጀርባ ደግሞ 66% የሚሆነውን ሞት ፒትቡል የተሰኘው የውሻ ዝርያ ይወስዳል። ሮትዌይለር፣ ጀርመን ሺፐርድ፣ ቡል ማስቲፍና ሃስኪ ደግሞ ከተመዘገቡ ሞት ውስጥ 20% የሚሆነውን ይወስዳሉ። በዚህ ምክንያትም ፒትቡል አሁን ላይ በዓለም እየተፈራ የተባለ የውሻ ዝርያ ነው። በሀገር አሜሪካም የዚህ የውሻ ዘር በርካቶችን እያስጨነቀ የሚገኝ ሲሆን በአንዳንድ የአሜሪካ ግዛቶችም ይህንን ውሻ በቤት ውስጥ ማሳደግ ተከልክሏል። አራተኛ፣ እባብ። ለበርካታው የዓለም ህዝብ የቁም ቅዠት የሆኑና የሚፈሩ እንስሳት ናቸው። በዚህ ጊዜ ዓለም ላይ ከ4000 የሚበልጡ የእባብ ዘሮች ይገኛሉ። እነዚህ 4000 የእባብ ዘሮች ውስጥ መርዛማ የሆኑት 650 የሚሆኑት የእባብ ዘሮች ብቻ ናቸው። ሌሎቹ መርዝ የሌላቸውና ሰዎች ላይ ጉዳት የማያደርሱ ናቸው። መርዛማ ከተባሉት የእባብ ዘሮች መካከል በቀዳሚነት የተቀመጠው ኢንላንድ ታይፓን የተባለ የእባብ ዘር ሲሆን ይኸውም በውስጡ 44 ሚሊግራም የሚሆን መርዝን ይሸከማል። በዚህ እባብ የተነደፈ ሰው የመትረፍ እድሉም ከ12% ያነሰ ነው። በዚህ እባብ የተነደፈ ሰው ቢተርፍ እንኳን ሰውነቱ ሙሉ በሙሉ ፓራላይዝ ይሆናል። ታዲያ ይህንን እባብ ጨምሮ ሌሎቹ መርዛማ እባቦች በየዓመቱ በአማካኝ ከ138000 የሚበልጡ ሰዎችን ይገድላሉ። ሌሎች በሚሊዮን የሚቆጠሩ ሰዎችን ደግሞ ለከፍተኛ ህመም ይዳርጓቸዋል። ሶስተኛ፣ ቀንድ አውጣ። ቀንድ አውጣን ውሃ በሚበዛበት ቦታ ላይ መመልከት የተለመደ ነው። ብዙዎችም የማይፈሩትና እንደ ቀልድ የሚመለከቱት እንስሳ ነው። ነገር ግን ይህ ስህተት ነው። ቀንድ አውጣን ከእባብ በላይ መፍራት ይኖርባችኋል። ቀንድ አውጣዎች በርካታ አይነት ዝርያ ሲኖራቸው አብዛኞቹ በሽታ ተሸካሚ ናቸው። በተለይም በአህጉራችን አፍሪካ የቀንድ አውጣ ሞት እጅጉን የበዛና አስፈሪ ደረጃ ላይ እየደረሰ ነው። ቀንድ አውጣዎች ከሚያስከትሏቸው በሽታዎች ውስጥ ዋነኛው ብሊሃርዚያ የተሰኘ ሲሆን በሽታውም እጅጉን ገዳይ የተባለ ነው። በሽታው የሚመጣው በቀንድ አውጣዎች ምክንያት ሲሆን ዓለም ላይም በየዓመቱ በትንሹ 200000 የሚጠጉ ሰዎች በዚህ ምክንያት ህይወታቸውን ያጣሉ። ይህም ከእባቦች ጋር ሲነጻጸር እጅጉን የተጋነነና የሚያስፈራ ቁጥር ነው። ሁለተኛ፣ ሰው። ለሰው ልጅ ሞት ምክንያት ከተባሉ ፍጥረታት መካከል በሁለተኛ ደረጃ ላይ የተቀመጠው ራሱ የሰው ልጅ ነው። ሰዎች በአንድ ወይንም በሌላ መንገድ ጥቅማቸውንና ክብራቸውን ለማስጠበቅ ወይንም ለሌላ ነገር ብለው ግጭት ውስጥ ይገባሉ። በዚህም በሚፈጠረው ግጭት ምክንያት የሰው ህይወት ይጠፋል። በየዓመቱም በትንሹ ከግማሽ ሚሊዮን የሚበልጡ ሰዎች በሌሎች ሰዎች ይገደላሉ። ይህ ሞት ከባባድ የተባሉ ጦርነቶችን ሳይጨምር ነው። ታዲያ በዚህ ምክንያት ለሰው ሞት ምክንያት ከተባሉ እንስሳት መካከል ራሱ የሰው ልጅ በሁለተኛ ደረጃ ላይ ተቀምጧል። አንደኛ፣ የወባ ትንኝ። ዓለም ላይ በወባ ምክንያት በርካቶች ከሚሞቱባቸው ሀገራት መካከል ኢትዮጵያ ዋነኛዋ ናት። ወባ እጅጉን ከባድ የተባለና በቀላሉ የማይድን በሽታ ነው። በቶሎ ሕክምና ካላገኘም ወዲያውኑ የመግደል አቅሙ ከፍ ያለ ነው። ታዲያ ይህ በሽታ ከሰዎች ወደ ሰዎች የሚተላለፈው በሴቷ የወባ ትንኝ ምክንያት ነው። ወንዱ የወባ ትንኝ ይህንን በሽታ መሸከም የማይችል ነው። ሴቷ የወባ ትንኝ ግን በቀላሉ ከአንድ ሰው በሽታውን ተሸክማ ወደ ሌላ ሰው የማስተላለፍ አቅም አላት። በዚህም በየዓመቱ 290 ሚሊዮን የሚደርሱ ሰዎች በወባ በሽታ ይያዛሉ። ከተያዙት ውስጥም በየዓመቱ በትንሹ 1 ሚሊዮን የሚጠጉ ሰዎች ሕይወታቸውን ያጣሉ። ዓለም ላይም ለሰው ልጆች ገዳይ ከተባሉ ፍጥረታት መካከል የወባ ትንኝ በዋናነት ተቀምጣለች። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።